ቪዲዮ መጥተናል ማለት ነው። ይሄ ቪዲዮ ደግሞ ወደ ዩሮፕን የተመለከተ ይሆናል። ዩሮፕ ስንመለከት ውቢቷ ጀርመን ትጠቀሳለች። በውቢቷ ጀርመን እንዴት አድርገን አፕላይ እናደርጋለን ኦንላይን ላይ ለስራ የሚለው ነገር እንመለከታለን። እንግዲህ እንደምትመለከቱት እዚህ ጋር ብዙ ነገር አለ ማንበብ ትችላላችሁ። እና እንግዲህ እንደምትመለከቱት በእነዚህ ሀገር ጀርመን ተደላ እናንተ ጀርመንን ትመርጣላችሁ። ካልሆነም ተውት አትምረጡ። እንግዲህ ወደ ጀርመን አፕላይ ስናደርግ በተለያዩ ነገሮች ሰፖርት የሚያደርጉ ነገሮች አሉ። በተለያዩ ነገሮች ሰፖርት ስንደረግ ይሄ ስፖንሰርሺፕ ነው የሚወዙን በነፃ እንደ ካናዳ ነው ማለት ነው። እንግዲህ ይሄን ስፖንሰር አድርገን ስንወዛችሁ ይላሉ። እኛ በራሳችን ወጪ ስለሆነ ሁሌም ከናንተ የሚጠበቀው አንድ ነገር አፕላይ ማድረግ የዚች ዌብሳይት ሊንኳን ታገኛላችሁ። ኮሜንት አንድ ላይ ፒን አድርጌ ያስቀምጥላችኋለሁ። ካልሆነም ደግሞ ቴሌግራም ግሩፕ ላይ ኦቨር ሚዲያ ታገኙታላችሁ። ባዮ ይላልላችሁ ዩቲዩብ በዛ መልኩ እቺን ቴሌግራም ዌብሳይት ሊንክ ታገኛላችሁ ማለት ነው። እና እቺን ዌብሳይት ሊንክ ጀርመን ሰሞኑን አዳዲስ ነገሮች እየወጡ ነው ስለ ስራ ውጭ ሀገር ካናዳ፣ ዩኤስኤ አሁን ዌልካም ቱ ኮርፐስ የእንትኑ ማለት ነው። እሱ ለስደተኞች የተዘጋጀ ምርጥ ዌብሳይት ነው ሰርቻለሁ። እሱን ገብታችሁ አይዳችሁ አፕላይ ማድረግ ትችላላችሁ። ግን ዩሮፕ ላይ ፓሪስ ምናምን እንዴት ነው አፕላይ የምናደርገው? አሁን በዚህ በጀርመን ወደ ጀርመን አፕላይ እናደርጋለን ማለት ነው። አፕላይ ስታደርጉ አንድ ነው የተመለከተው ሎኬሽን አደራረጋችን በቃ እንደ በፊቱ አይደለም። ቀለል ባለ መልኩ ስለሆነ እንሰራዋለን ማለት ነው። ሁሉም የሚሰራው እንትን ነው፣ የሚከብድ ነገር አይደለም። ስቴፕ ባይ ስቴፕ የምሰራቸውን ነገሮች አንዳንዳቸውን እየተመለከታችሁ ነው የምሰሩት ማለት ነው። እሺ አሁን ወደ ጉዳያችን እንዳለን ለዚህም ቻናል አዲስ ሆናችሁ ሰብስክራይብ፣ ሼር፣ ላይክ ማድረጋችሁን አትርሱ። ይሄ ቪዲዮ ለብዙዎች እንዲደርስ ላይክ፣ ሼር አድርጉ። አዲሶች ደግሞ ሰብስክራይብ አድርጉ። አሁን ወደ ጉዳያችን እንሄዳለን ማለት ነው። እዚህ ጋር ኪወርድ የምትለው ታይትል በምትለው ላይ ምን እንላለን? እኔ አንድ ነገር ልጻፍ ድራይቭ በዚህ ብጽፍ እናንተ ሰርች ስለ ስራችሁ እዚህ ጋር ነው ሰርች የምታደርጉት። እዚህ ጋር ሰርች እሺ ድራይቭ ብለን እዚህ እንጽፋለን ማለት ነው። ከጻፍን በኋላ አድቫንሲንግ ሰርች እናደርጋለን። ይሄ እንደምትመለከቱት የሰርች በተን አለት ማለት ነው። ከጻፍን በኋላ ቀጥ ብላችሁ ሄዱና ሰርች የምታደርጉት ላይ ሰርች ታደርጋላችሁ። እዚህ ጋር ሰርች ስታደርጉ በራሱ አፊሊየት አድርጎ ያመጣል። አጀስት አድርጎ አፊሊየት አድርጎ ያመጣል ማለት ነው። እንግዲህ አጀስት አድርጎ ያመጣልኛል በራሱ ጊዜ ተመልከቱ። እዚህ ምንድነው ነው የሚለን ቹዝ ሎኬሽን ይላል። እናንተ እዚህ ጋር ጀርመንን ትመርጣላችሁ ማለት ነው። ጀርመን እንዳለ ጀርመን ትመርጣላችሁ። ዩሮፕ ፍላግ ይላል። ዊዝ ዩሮፕ ፍላግ ዊዛውት ዩሮፕ ፍላግ እዚህ ጋር ዊዝ ዩሮፕ ፍላግ አይደለ? እሷን አንድ ጊዜ በመጫን ታልፉታላችሁ። እዚህ ጋር ዩሮፕ ፍላግ ባንዲራ ነው የሚላችሁ አይደለ? ባንዲራውን ትመርጣላችሁ። እዚህ አሁን ምንድነው የሚጠይቀው? እዚህ ጋር ወርክ ስኬጁል ማለት ፉል ታይም እና ፓርቲ ታይም አለ፣ ኖ ስፔንዲንግ አለ፣ ፊክሳብል አለ። በእነዚህ ፊክሳብል ፓርቲ ታይም በሰዓት ነው ኖት ወይስ በእንትን በ252 ፊክስ ላ በ96 እኛ ፉል ታይም ስለፈለግን ፉል ታይም እንለዋለን። እንግዲህ ፉል ታይም አለው ተመለከተ። አሁን ይህን የተመለከተ ላንጉዌጅ ኦፍ ዘ ጆብ ቫንስ ክሮሺያ፣ ቼክ፣ ዱዊት፣ እንግሊሽ፣ ኤስቶኒያ፣ ጀርመኒ፣ ላትቪያ፣ ኖርዌይ፣ ፖርቹግ፣ ስሎቫን፣ ስዊድን አለ።
በእነዚህ ቤተኛው ቋንቋ ነው እናንተ የምትችሉት። ጀርመንኛ የምትችሉ ከሆነ ኤስቶኒያኛ፣ ላቲቪያኛ፣ ኖርዌይኛ፣ ፖርቹጋልኛ፣ ስሎቫኒኛ፣ ስዊድንኛ፣ ክሮኤሽኛ እናንተ ጀርመን የምትችሉ ፍራንስ ብቻ የምትችሉ ነገር ቢሆን የተሻለ ነው ማለት ነው። እኔ እዚህ እንግሊሽ ነው እንግዲህ የምችለው እንግሊሽ እንለዋለሁ ማለት ነው። እናንተ ጀርመንኛ የምትችሉ ነገር ከሆነ ጀርመንኛ ትሉታላችሁ ማለት ነው። እኔ ይኸው ተመልከቱ እንግሊሽ አልኩት። ከዛ እንግዲህ እንደዚህ ከመረጥን በኋላ እንደዚህ ከመረጣችሁ በኋላ ጨርሳችኋል ማለት ነው። ሾው ኦል አፊሊየት የሚለውን አንድ ጊዜ ክሊክ ስታደርጉ ይመጣላችኋል። እንግዲህ ትሪንግስ ሶኮተር ነው የሚለን ኤዱኬሽን እናንተ እየፈለጋችሁትን ትመርጣላችሁ ማለት ነው። ኢርሊ ቻይልድሁድ ኤዱኬሽን ፕራይመሪ ኤዱኬሽን ለናል። እኛ ምንድነው እዚህ ጋር ሶኮተር እዚህ ጋር መጀመሪያውን ኖት ነው ማለት አለብን። ምክንያቱም የእንትን ስለሌለን ስለሌለን ማለት ነው። ወደ ጀርመን እንትን ለማለት ኤዱኬሽን በየትኛው ነው የተማራችሁት ነው የሚላችሁ እዚህ ጋር ኤዱኬሽን ፕራይመሪ ኤዱኬሽን ሌቨንት ኤዱኬሽን ነን ኢንተር ኤዱኬሽን እናንተ በተማራችሁበት ማለት ነው። በተማራችሁበት እዚህ ጋር ታስገባላችሁ። እኔ አንዱን እዚህ ጋር ምሳሌ መረጥኩ። የመጀመሪያውን ፕራይመሪ ኤዱኬሽን መረጥኩ። እንግዲህ ፕራይመሪ ኤዱኬሽን መረጥኩ። ከዛ እንግዲህ እንደምትመለከቱት ኤክስፒሪየንስ ይላል። ኖት ሰምሲስ ኮንታክት ታይፕ ይላል። ኤክስፒሪየንስ አላችሁ ወይ ኖት ማለት ትችላላችሁ። እናንተ ደስ ያላችሁን በሉት ማለት ነው። ኮንታክት ዳይሬክት ታይፕ የሚለውን እናንተ ማሽን አንድ ጊዜ ራይት አድርጋላችሁ ማለት ነው። አሁን ጨርሰን እንግዲህ አሁን ጨርሰናል ማለት ነው ስራችን። እንግዲህ እቺ ራይት ሁሉንም ቼክ እናደርጋለን ትክክለኛ ነው ወይ አይደለም የሚለውን ራይት ካደረጋችሁ በኋላ እንግዲህ እንደዚህ ራይት ካደረግን በኋላ ጨርሰናል። ጨርሳችሁ በኋላ እዚህ ጋር እኔ አንዱን እነካለሁ ማለት ነው። በስራ እንትን ለማለት እንግዲህ እንደምትመለከቱት ሁሉንም ራይት አድርገን ጨርሰናል። ቼክ ማድረጉት ከእንደገና ነው። ከዛ እዚህ ጋር እኔ አንዱን ልምረጥ። ቼኪንግ ድራይቭ፣ ኤችጂቢ ድራይቭ፣ ካርድ ሄልዝ ድራይቭ፣ ሶላር፣ ፒቪ ኢንስታይለር እና ምናምን ይላል። እኔ ካር ሄልዝ ድራይቭ የሚለውን አንዴ ጫናለሁ። እንግዲህ በዚህ መልኩ ያስገባችኋል። እንደምትመለከቱት እንደዚህ ነው የሚያስመርጣችሁ። እንግዲህ እንደምትመለከቱት ሁሉንም ጨርሰናል ማለት ነው። በሚገባ ሌጋል አድርጎ እንደዚህ ነው የሚያስገባችሁ። በሚገባ ነው ማለት ነው። እንደዚህ አድርጎ ያስገባችኋል። እንደምትመለከቱት በዚህ እንደዚህ እስካደረገ ጨርሰናል። እንግዲህ ይሄው ቀላል ነው የምላችሁ። ለዚህ ነው ሁሉንም ስቴፕ ባይ ስቴፕ ከተከታተላችሁኝ አፕላይ የምታደርጉበት እንትን ነው። እንግዲህ በዚህ መልኩ አድርገን እንትን እንላለን። አሁን የሚያስፈልገን አንድ ነገር ነው። እሱም ሩዝሚ ያስፈልገናል። ሩዝሚ እንዴት እንደሚሰራ አላን ሩዝሚ ካላችሁ እንግዲህ እንደምትመለከቱት how to apply ምትላለች። እንግዲህ how to apply ይሄን ቪዲዮ በቀጣይ ስራ በሉኝ ኮሜንት ላይ ሰራላችኋለሁ ማለት ነው። አይዲ እንግዲህ በዚህች መልኩ አንዴ በመንካት በኢሜይላችሁ ሩዝሚያችሁን ትልካላችሁ ማለት ነው። ሩዝሚ በመላክ በሚገባ ስራችሁን ማጣጣም ትችላላችሁ ጋይስ። እንግዲህ እንደምትመለከቱት እነዚህ ነገሮች ሰርቲፊኬት ማንበብ አለባችሁ። ዩሮፕ ዲቴል ይጨርሰናል። በዚህ መልኩ አድርገን አሁን ሩዝሚ ብቻ ነው የሚጠይቁን። ሩዝሚያችን እናስገባና ጋይስ ጨርሰን ከዛ ያሳውቃችኋል ማለት ነው። እንግዲህ እንደምትመለከቱት በቀጣይ ቪዲዮ እንድሰራላችሁ ከፈለጋችሁ እንትን ላይ አስቀምጡልኝ።
ኮመንት ላይ ጻፉልኝ ማለት ነው። በኢሜል እንዴት ሪዝሜ ማዘጋጀት እንዳለብን ማናገር እንዳለብን በላችሁ ኮመንት ላይ ጻፉ። ይህን ቪዲዮ የምትመለከቱ ሰዎች ኮመንት አስቀምጣችሁ እስኪ እንደዚህ በላችሁ ውጡ የምትመለከቱ ሰዎች ካላችሁ ማለት ነው። ስራልን ማለቴ አይቱ መውጣት አይደለም፣ ሰው ኮመንት ሲሰጠው ነው ይሰራላችሁ። ስለዚህ ኮመንት ስጡኝ እሰራላችኋለሁ። ሪዝሜ ማዘጋጀት ደግሞ ሙሉ ኮርሱን አዘጋጅቻለሁ ይለቀቃል ማለት ነው። እና ከናንተ የሚጠበቀው ኮመንት ላይ ግር ያላችሁ ነገር ካለ ስለ ዩቲዩብ፣ ስለ አድሰንስ፣ ስለ አንዳንድ ነገሮችን ጠይቁኝ እሰራላችኋለሁ። ግን በዚህ ነገር የምታዋሩኝ በቴሌግራም ግሩፔ ነው ወይንም በ0968026253 ደውላችሁ ቀጥታ እኔን ማግኘት ትችላላችሁ ለተለያዩ ኢንፎርሜሽኖች። እሺ በመግቢያዬ እንደተናገርኩት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ለሌሎቹ እንዲደርስልኝ ላይክ ሼር ማድረጋችሁን አትርሱ። የዛሬ ቪዲዮ በዚህ ያበቃ። በሌላ ቪዲዮ አገኛችኋለሁ።